ركب انجليه ودا بنا ساعات هاتشين نشاكر نو يزاريو يا بنا زجدتش مني مسلال يزاريو بنا زجدتي عندان انجليه سلا سدت يا سدت دقمو ودا اوروبا مدارش عودة هنا تشوت عليان እዛ ውጤታማ የሆኑ እንደ ማንኛውም ቦታ ላይ እንደሚኖሩ ኢትዮጵያውያን ውጤታማ የሆኑ ይኖራሉ። በዛው ልክ ደግሞ ብዙ ችግሮችና ፈተናዎች ይገጥማሉ። በቅርበት ካየሰው ጋር ብናወራ ይሻላል ስለዚህ ቁጭ ስለዚህ እኔ መሰለ ፕሮግራም ነው ማለት ነው። እዛ ላይ ነው ቆይታ የሚኖረው እንግዲህ የቡና ሰዓታችንን ተከታተሉ እንላለን። ኡድን በኢቤስ የቡና ሰዓታችን ላይ ደርሰናል። ዛሬ እንግዲህ አንድ እንግዳ ጠርተናል ለጉዳዩ ቅርበት ስላላት እዚህ አምጥተናታል ስለስደት ነው እናነሳው እግረ መንገዳችንን ትዝታ አብርሃም ትባላለች እንግዳችን እንግዲህ ብዙዎች ስደትን ሲያስቡ በተለይ ህገ ወጥ ስደት በባህር ላይ አቋርጠው ሲሄዱ ወደ አውሮፓ ሀገራት ለመግባት የሚጠቀሙት ሀገር ጣሊያን ናት እሷም ደግሞ ኑሮዋን ከአምስት አመቷ ጀምሮ እንግዲህ ጣሊያን ነው እድገቷና አሁንም ደግሞ እዛ የተለያዩ እንቅስቃሴዎች ላይ ትገኛለች ስለዚህ ስለስደት ትንሽ ነገሮች እናውቃለን በተለይ ህገወጥ ስደትን የሚያስቡ ሰዎች ካሉ ጣሊያን ያለው እውነታ ምን እንደሆነ በመጠኑ እናነሳበታለን እንኳን ደህና መጣሽ ትዝታ በጣም አመሰግናለሁ በዚህ ሁኔታ ስለጋበሽኝ ለተመልካቾቻችን ትንሽ ራስሽን አስተዋውቂኝና እሺ እዛ እየሰራሻቸው ያሉ ብዙ ነገሮች አሉ ስለነሱ በመጠኑ ንገሪኝ እሺ እኔ በአምስት አመቴ ነው እንግዲህ ጣሊያን ሀገር የገባሁት አማርኛ ለምሳሌ ማንበብ አልችልም እና በቃ ሁሉ ህይወቴን እዛ ነው ያደግኩት ኮሌጅ ተማርኩኝ ከዛ ወደ 17 አመት ገደማ ሲሞላኝ በ2002 በፈረንጅ አቆጣጥር ሚስ አፍሪካ ኢታሊ የሚባል የቁንጅና ውድድር ነበረ እንዳጋጣሚ እኔም ቀረብኩኝ አሸነፍኩኝ ከዛም በኋላ ደግሞ ያው የኬትወክ መረማመጃ አልምጃ ኤጀንሲስ ከመማገኝ ትንሽ አመታት ቆየሁኝና ከዛም በኋላ በሞዴሊንግነት ወደ ፈረንሳይም ወደ ጀርመንም ሄጃለሁ ወደ አሜሪካንም ትንሽ ሰጥቻለሁ ግን ያው አክትረስነት ደግሞ በቅርብ ነው ያጋጠመኝ just ከ3 ከ4 አመት በፊት እንዳጋጣሚ አንዲት ኢትዮጵያዊ ጣሊያኛ ፐርፌክት ብትናገር ይፈልጉ ነበርና እንዳጋጣሚ ነው ቀረብኩኝ ካስቲንግ ላይ ማለት ነው በዛም ወደዱኝና መረጡኝ እኔ ግን ያው በልጅነቴ ሞዴሊንግ ስሰራ ማለት ነው በጣም ብዙ ሙቪ አያለሁ ነገር ግን በህይወቴ አክትረስ ሆናለሁ ብዬ አስቤም ገምቼም አላውቅም ለምን ብትይኝ ስደተኛ ስለሆንኩኝ የፈለገው ቢሆን ለየዛ ድሮ ማለት ነው በ90 መተመረት ለኛ ለጥቁሮች በተለይ ያለው ሮል ያሳፍራል እንጂ አያስኮራም ስለዚህም ደግሞ እኔ በቃ እንደዚህ ከሆነ እኔ ትምርቱንም አልጀምርም ብዬ በሞዴልነት ቀጠልኩኝ አሁን ግን አመታት ሲያልፉ ማለት ነው በቅርብ ስደተኞች ብቻ ሳይሆን ያው የውጭ ሀገር ዜጋ መብዛት ሲጀምር እነሱም ያው ቴሌቪዥን ላይ ጥቁርም ሆነ ከቻይናም ከአሸም ከሌላም ሀገር የሚመጡትም ማሳየት እያሳዩ ጀመሩ ማለት ነው አሁን እያሳዩ ነው በዛ ደግሞ አንቺ አንድ ታዋቂ ቴሌቪዥን ጣቢያ ላይ ተከታታይ የሆነ ሁለት አመት የሞላው ቴሌቪዥን ተከታታይ ድራማ እየሰራሽ ነው ምን አይነት አነስተኛ ገጸ ባህሪያትን ነበር የሚሰጡት ብለሽኛል አሁንም ሆሊውዶችም የሚወቀሱበት ነው ይሄን አሁን ተሻሽሏል ምን አይነት ገጸ ባህሪ ነው የተሰጠሽ ላንቺ አሁን በሁለተኛው አመት የማላይ አሁን እኔ ፍራንቼስካ ነው ስሜ እንግዲህ ሮሉ እና መጻፍ ጽፋለሁ ከዋናዋ ጋራ በጣም ታዋቂ ታክላውዲያ ፓንዶልፊ የምትባል እዛ ጋር የምትተዋወቅ ከሷ ጋራ ሼር ማለጻናት ከፍተናል እና ልጆች እናሳድጋለን ይሄ ነው ትልቅ ቦታ ያላት አዎ በተለይ ደግሞ የራሷን መጻፍ የጻፈች የምትጽፈው መጻፍ ደግሞ ስለምንድነው ስለ ፍቅር እሷ ትንሽ ህይወታ ቆንጆም ቢሆን ትንሽ የፍቅር ችግር ይኖርባታል ከወንዶች ጋራና ስለሱ ነው የምትጫወተው እዛ ብሪጅን ጆንስ አይተሽዋል እንደዛ አይነት ነገር ነው በቃ አይ በጣም ደስ ይላል አሁን ደግሞ ከቅርብ ጊዜያት ወዲህ እንግዲህ ለዛ ሀገር ሆነው ድምጻቸው ማሰማት ላልቻሉ ኢትዮጵያውያን ኤርትራውያን ሶማሊያውያን በጥቅሉ ከምስራቅ አፍሪካ ሄዱ በተለይ ማለት ይቻላል ስደተኞችን ድምጽ ሆነሻል እየተንቀሳቀሽ ነው እዛ ላይ ስለሱ ንገሪኝ በአሁኑ አጎስት ጣሊያን ላይ ምን ተፈጠረ የሆነ በሚዲያ በጣም የታየ እንዳልሽው የአበሻ የኤርትራውና የሶማሌ የሆነ ትልቅ ቤት ነበርና እዛ ውስጥ እየኖሩ የሥራ በማጣትም የወረቀትም በማሳደስ ችግር ስለነበሩ በማይሆን ሁኔታ ህጋቸው ሳይጠበቅ እናቶች ከልጆቻቸው ጋር መንገድ ላይ ተጥለው ነበር
ይሄንን ተሰማ ያው እኔ ሮም ነው የምኖረው ሚላን ከተማ ያሉት አበሾች ራሱ ምንድነው ነገሩ ብለው ሲጽፉልኝ እኔ እንዳጋጣሚ ሄድኩኝና ሳየው ነገሩ ስላልተስማማኝ የሆነ የተነጋገርኩት ንግግር ነበርና በዛ አማካኝነት የጣላን ጋዜጠኞች ብዙ ጠርተውኛልና በዚህም እንደ አክቲቪስት ሆኛለሁ ማለት ያው ሳላውቀው እንግዲህ እንዳጋጣሚ ሆኛለሁ። አንተን ግዜ ቦታው ላይ ስትገኝና ችግሮቹንም ስለምታቂያቸው ነው እነዚህ ሰዎች ወደዛ ከገቡ በኋላ የሥራ ፍቃድ ስለሌላቸው ነው ህገ ወጥ ሆነው የተገኙት። ጣሊያን ላይ ኡነታው እንዴት ነው? ስደተኛው እንዴት ነው የሚኖረው? በርግጥ ጣሊያን እንደምታውቀው ብዙ ስደተኛ በጣሊያን ለማለፍ ነው እንጂ ጣሊያን ውስጥ ለመቀመጥ አይደለም የሚሄደው። አሁን እኔ በ90 አመተ ምህረት ነው የሄድኩት በነሱ አቆጣጠር ማለት ነው። የሄድኩትም ደግሞ ቪዛ አግኝቼ በአየር ነው የሄድኩት። አሁን በ96 የሆነ ቦሲፊን የሚባል ህግ ወጣ። ይሄም ህግ ደግሞ የስደተኞችን ራይት ያሳነሰ መጣ። ለምን ድሮ የስራ ፍቃድ ለአምስት አመት ነበር የሚሰጠው። ስለዚህ ስራን ብታጪ ለአምስት አመት ውስጥ ወረቀት ነበረሽ። አሁን ግን የስራ ፍቃድሽ ከስራሽ ጋር ነው የሚሄደው እና እንዳየሽው ያው ከሶስት ከአራት አመት በፊት ደግሞ በጣም በአውሮፓ ክራይሲ ነበር ላይክ ስራ አይገኝም ነበርና በዚህ ሁኔታ ላይ ብዙ ስደተኞች ያው የስራ ምድል የወረቀት ምድል አጡና በዚህ አማካኝነት ኢሊጋል ሆኖ ይጣራሉ። ይሄ ሲሆን ደግሞ ያው የነሱ ራይት አይጠበቅምና እንዴት ነው በሚያሳዝን ሁኔታ ነው ያሉት። በርግጥ ባሁን ሰዓት ማለት እንግዲህ ለአውሮፓ ሀገራትም ለጣሊያንም መግቢያ በመሆኑ ጣሊያን በጣም ብዙ አይነት ችግሮች እንሰማለን። እዛ ደርሰው ሰዎች ልክ እዛ ሲደርሱ ብዙ ነገር የሚስተካከል ይመስላቸዋል። በየጊዜው የስደተኛ ቁጥሩ መጨመሩ ምን ያህል ነው ጫናውን ያበዛው እዛ ያለውን? እዛ በርግጥ ትንሽ ያው ህዝቡም ስለ ስደተኛ ሲያወሩ አሁን ድሮ የሌለ ፍራቻ የበዛ መጣ። እነሱ ብዙ ናቸው፣ ስራ ለኛም የለም፣ እንዴት አድርገን ነው እነሱን የምንረዳው የሚባል ጨዋታ ወሬ እየወጣ ነው። እና አሁን አላቅም አንቺ ከሰማሽ ባለፈው ሳምንት እንግዲህ በማይጠበቅ ሁኔታ በስደተኛ ላይ ተተኩሷል። እና ይሄ የማንጠብቀው ነገር ነው፣ መሆን የሌለበትም ነገር ነው። ከፍራቻ በዙ ከሚባል ወሬ ነው። እስቲ ሌላኛውን አቅጣጫ ደግሞ እንየው። ብዙ ጊዜ ከዚህ የትኛውም ሀገር ላይ የውጭ ዜጎች ሲመጡ በብዛት እዛ ሀገር ላይ ያለውን ብዙ ነገር የመሻማት ሁኔታ አለ። የስራ እድል ይኖራል፣ የግብር ከፋዩን ገንዘብ ወደ እነሱ ዞረ ብለው የሚያስቡት ነገር ሊኖር ይችላል። ብዙ አማራጮችን ነገሮች እየጠበቡ ይሄዳሉ። ያም ይመስለኛል ይሄንን ያመጣውና ከነሱ አንጻር እንግዲህ ዘረኝነት ሊኖር ይችላል። ከዛ ውጪ ግን ምንድን ነው ማድረግ ያለባቸው? ለራሳቸው የደህንነት ስጋት ውስጥ ሊገቡ ይችላሉ። ጣሊያን እንዳየሹ የዩሮፒያን ኮሚኒቲ ነው ያለውና እነሱም የራሳቸውን ገደብ ነው የሚባለው እየጠበቁ ነው። እና ያው ስደተኛ እንዳይመጣ ነው የሚከላከሉት። እኔም ደግሞ ምን አስባለሁ አሁን እንግዲህ እዚህ አዲስ አበባ ኢትዮጵያም ትልቅ እንቅስቃሴ ነው ያለው። እኛ ሲጀመር እርስ በራሳችን ህብረት ሊኖረን ይገባናል። እዚህም ሲሆን ውጭም ሀገር ስንሄድ አሁን ለምሳሌ ፊሊፒኒዎች ስታይ እነሱም ስደተኞች ናቸው እንደኛ ማለት ነው። ነገር ግን በጣም ይተባበራሉ። ሲቀጠሩ በጣም በጥሩ ደሞዝ ነው የሚቀጠሩት። ለምን? ህብረት አላቸው፣ እርስ በራሳቸው ይከባበራሉ። እና ዩኒቲ የሚያመጣው ነገር በጎ ነው ብዬ ነው እንግዲህ። ምናልባት እዚህም ሀገር ሰው አሁን ለምሳሌ ምን ያህል ከፍሎ ነው እዛ የሚሄደው? ከቤተሰቡም ተበድሮ ነው የሚሄደው። ያቺን ትንሽ ገንዘብ እዚህ አንድ ነገር ላድርግ ያው ላቋቋም ቢል ለራሱም ለቤተሰቡም ጥሩ ነገር በጎ ነገር ይሰራል ብዬ አምናለሁ። ህይወታቸውንም ደግሞ ሪስክ አያደርጉም። ለምን ስታስቢው ከስንት አንዱ ነው እዛ የሚያልፍለት ማለት። አሁን እኔ በ90 ከሄድኩኝ አሁን በጣም የወረቀት እድል የማግኘት የስራ እድል የማግኘት የለም። እና ብዙ ሰዎች በማያውቁት ሁኔታ ውስጥ ነው የሚገኙት። ብዙ ስደተኞች አበሻ ብቻ ሳይሆን ያው ከአፍሪካ ሁሉ ወይኔ ሀገራችን በተመለስን ይላሉ። ነገር ግን በቃ ወረቀትም ስለሌላቸው በመሀል ቀርተዋል። እንደ እስር ቤት በወቅ
እንግዲህ አሁን ጣሊያን እንደ መሻገሪያ ናት ከዚህ ቀደም ባለው አሁን ግን እዛም ያሻራ ጉዳይ አለ አዎ ነበረች እንደነገርኩሽ እስከ 96 በጣሊያን ያልፋሉ አሁን እኔ ብዙ ጓደኞች ከኔ ጋር በልጅነት ያወቋቸው ወይ ካናዳ ወይ አሜሪካን ወይ ለንደን ወይ ጀርመን ነው የሚኖሩት ግን ያሻራ ጉዳይ ከተፈጠረ በኋላ የትም ሀገር ብትሄጂ አሻራሽ ስላለ ወደ ጣላን ይመለሱሻል አሁን ደግሞ ጣላን ጥሩ የሥራ ድል ከሌላት ምን ትሆኛለሽ ትቸገሪያለሽ ማለት ነው ሥራ ማይኖርሽም ወረቀትሽም ማይኖርሽም አሻራሽ ስላለሽ ካናዳ ገብቶ የተመለሰ ሰው አለ እማቀው አንዳንዶች በጣላን ገብተው ስዊድንም ገብተው ማለት ነው ከሁለት ከሶስት አመት ፕሮሰስ አድርገው ማለት ነው ወረቀት ካገኙ በኋላ ያው አሻራ ኢንተርናሽናል እነሱ ይቀባበራሉ ወረቀት ማለት ነው አሻራ አንተ ለካ በጣላን ገብተሃል ተብሎ ራሱን የገደለ ሰው አለ ስንት ለፍተሽ ነው እዛም ትደርሽ እሽ ነገር የምታገኘው እና ያው ምናልባት አመሰግናለሁ እዚህ ማገር እንዴት ነው ውጭ ሀገር ያለውን ኡነት ሲነገር ምቀኝነት ይመስላል ግን አይደለም በቃ ያው የተሰደደ ሰው ብቻ ነው ኡነቱን የሚያውቀው ቅድም ማንስቻት ነበር አንድ ሀገር ላይ ስንሄድ ያለውን የሥራ እድል መሻማቱ እንዳልኩሽ ስደተኛ እንዲጠሉ የሚያደርጋቸው ብዙ ምክንያት ይኖራል በቂ ምክንያት ሊኖራቸው ይችላል በቀናነት እናስተናግድ ቢሉስ ካቅማቸው በላይ የሆነ አይመስልሽም ያለው ነገር ሁኔታ አስተያዩዛ በርግጥ ባሁኑ ሰዓት ያለው ሁኔታ እዛ ይመስለኛል ስለማይችሉት ሳይሆን ያው ኢኮኖሚ ውድቀትም ስላለ በጣም ፍራቻ በስቷል በእነሱ እንጂ ኢኮኖሚ ሳይወድቅ ይሄን ያህል ዘለኝነትም አይበዛም ነበር አሁን ግን በቃ እነሱም ለራሳቸው ፈርተዋል በ2012 እና 13 እኮ እዛ ጋዜጣ ላይ የሚሰማው በቃ ራሱን እንደሚገሉ ከማጣት ከዳ የበዛ ጣላኖቹ ማለት ነው ራሳቸው ያገሩ ተወላጆች ማለት ነው አዎ ቤተሰብ በቃ ልጆቹን ይዞ ራሳቸውን ሲያጠፉ ነው እንጂ ሌላ መጥፎ መጥፎ ዜና ብቻ ነበር የሚሰማው የዛን ሰሞን ማለት ነው እና ለነሱ ራሱ ይሄን ያህል ቢቸገሩ እስቲ አስቢ ለስደተኛ ምን ያህል ቢቸገሩ ምን ያህል ይቸገራሉ ጣሊያን ላይ ደርሰው ሰዎች ይመቸናል እዚህ ንደላደላለም ይባልበት አይደለም አሁን ያንን ነው በደንብ ብዙ ሰው እንዲያቀመ ፈልገው ከዛ በኋላ ደራሱ ብዙ ፈተናዎች አሉ እዛም ተገብቶ ራሱ ያንቺንም ቀደም ብለሽ እየነገርሽ ነበር ረጅም አመት ነው ዜግነት ለማግኘት እንግዲህ ሙሉ መብት ያለው ሰው ለመሆን እንኳን እየፈጀብሽ ከአምስት አመት ጀምሮ እዛ ኖረሽ ስለሱ ንገረኝ እስኪ አሁን ለምሳሌ አሜሪካን ሀገር ብቲ ካናዳም ሀገር ብቲ ለንደንም ሀገር ብቲ አምስት አመት ከኖርሽ ታክስ ከከፈልሽ ስራ ከሰራሽ በአምስት ሰባት አመትም ምናልባት ወረቀትሽን አስተካክለሽ ዜግነትሽንም ልታገኚ ዜግነቱም ያው የኢትዮጵያን ዜግነት ለመካድ ሳይሆን ያው እዛ ሀገር ስለምትኖሪ እንዲያመቻችሽ ተቃሚ ለመሆን ነው ለዛ ነው እንጂ ማንንም አበሻ መቼም በዜግነቱ ኮርቶ ይኖራል ብያምናለሁ ጣላን ሀገር ግን 10 አመት 10 ዳብል ኢቨን ከአሜሪካን እስቲ አስቢው ዳብል አመት ኖረሽ ከዛ ቢሮክራሲውን በጣም ብዙ ነው እና የጣላን መንግስት ራሱ ኢንኮሬጅ አያደርግም የውጭ ዜጎች ኢንፎርሜሽኑን እንዲያገኙና ራሳቸውን እንዲያሻሽሉ ይሄ ደግሞ ምን ያደርጋል አመታት ያልፋሉ አመታት ሲያልፉ ደግሞ በህይወትሽ እየተጫወተሽ ነው እንጂ ያው ያሳዝናል አዎ ከባድ ነው በጥቅሉ ስደትን ስናስብ ብዙ የተደላደለ ነገር አንጠብቅም ጣሊያን ውስጥ እንግዲህ መሻገር የሚያደርጉ ሰዎች አሉ እዛው ደግሞ በቃ አሁን ተመልሶ መምጣት ወደ ጣሊያን ከሆነ ምንድነው የሚሰራው የሥራ እድል ምንድነው ያለው በተለይ አዎ ጣሊያን መኖር ግድ ከሆነ በአሻራው ተመልሶ ከሌላ ሀገር መዛው ተመልሶ መቀመጥ ቢገደድ እንኳን ሰው ምን ሰርቶ ነው የሚኖረው? ወይ እዛ አብዛኞቹ አነስተኛ አነስተኛ ስራ ነው የሚሰሩት። ወንዶቹ ጋዜጣ ይሸጣሉ። ጋዜጣ መሸጥ ማለት በብርድ በዝናብ ጥቂት ሰዓት ነው የምትሰሪው። አነስተኛ ደሞዝ ነው የምታገኘው። ኢቨን እዚህ ሀገር ዲግሪ ኖሮት ሀብታም ቤተሰብ ኖሮት ውጭ ሀገር ሄዶ ራሱንም አያሻሻል። እዚህ ቢኖር ስንትና ስንት ነገር ይሰራሉ ብያምናለሁ። ሴቶቹም ያው ሰው ቤት ነው የሚሰሩት። ከስንት አንዱ ነው ዶክተር የተባለው ህይወቱን ትንሽ አሻሻለው በትምህርትም ደረጃ ማለት ነው።
አብዛኞቹ በቃ ጥሩ ስራ አይደለም የሚሰሩት እና እኔ ምን ኮሌጅ ማደርገው ውጭ ሀገር የሚኖሩት እዚህ ሀገር ላለው ሰው እነቱን እንድናገሩ አብዛኛቹ አብሻው ምን ማቃቸው በቃ እንደዛም ሆኖ ለከ ኤርፖርት ሲገቡ በቃ እንዴት ነው ሌላ ለከ ኤምባሲ ውስጥ የሚሰሩ ይመስል እንዲህ ሆኖ ነው የሚገቡት ለ ይሄንን በጣም እቃወመዋለሁ ለምን እነቱን መናገር አለብን ስደተኞች ላይ ደግሞ እየሰራሽ ነው አሁን ሳታስቢው ብትገቢ ብዙ ጊዜ ተዋናዮች እንደዚህ በጓላማዎችን ይዘው ይንቀሳቀሳሉ እሱንስ ጉዳይ በተለይ ሁለቱም ሀገር ላይ ስለምትመጪ ለምትንቀሳቀሺ ለሰዎች የማስተማሪያ ድል ምንድነው ልታደርጊ ያሰብሽው አሁን በቅርብ አሳቤ ምንድነው እዛ ሀገር ያለውን እነተኛ ስደተኛ ምን አይነት ኑሮ እንደሚኖር ቀርጪ እዚህ ባሳየው ደስ ይለኛል ምቀኝነት እንዳልሆነ ለብዙ ሰው ተሸግረው ገብዘው ከፍለው ስለሚሄዱ አውቀው እንኳን ቢያደርጉት እንዴት ነው ከመረጃ አጥረት የባሰ ከመቸገሩ ምርጫ እንዲሆን ጀስት አይ ውጭ ሀገር ይሻለናል ብለው ዝም ብለው እንትን ከሚለው በቃ መርጠው አማራርጠው ቢሄዱ በጣም ጥሩ እንግዲህ ከኛም ጋር ጥሩ ጊዜ ነበርን እናመሰግናለን በርቻንቺ በጣም አመሰግናለሁ አሁንም ድምጻቸው ላነሰ ድምጽ ሆነሽ እንደምታግዣቸው አምናለሁኝ እሺ ሞክራለሁ እሺ እውድ በኢቢኤስ እንደቀጠለ ነው ሌሎች ዝግጅቶች አሉን የቡና ሰዓታችን ስደት ላይ አውግተንበታል እንግዲህ ስደት ሰፊ ስለሆነ በሌላ ጊዜም እንደዚሁ እናነሳዋለን መልካም ቆይታ